እዴ ሰዎቹ ምን ነካቸው? ጸጉራቸው እንዴት እንደሚሆን አይታችሁታል? አንዷ በካውያ ተጨሰዋለች፣ አንዷ ደግሞ እንዲጨድድድ ተያይዞ በቆሻሻና በመጨድድድ ጭድድድ ጭድድድ እኮ ነው የሚለው። ሰላም ጤና ይስጥልኝ ውዴን የትዩ ተታታዮች እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ በአጋጣሚ ቲክቶክ ላይ ያየሁትን ቪዲዮ ላካፍላችሁ ወድጃለሁ ማለት ነው። እኔ በተለይ ሴቶች እህቶቼ ማለት ነው ሂውማን ሄር ተከልክሏል፣ ያው በዶላር እጥረት ምክንያት ማለት ነው። ሂውማን ሄር በተከለከለበት ሰዓት የራሳችንን ጸጉር የራሳችን ሀብት የሆነን ጸጉር አለመንከባከብ ማለት በጣም ከባድ ነው። በአጋጣሚ ቲክቶክ ላይ ሳይ እንዲህ የአንዷን ጌጡ ጭርድድ ጭርድድ ይላል፣ አንደኛው ደግሞ በካውያ ጭስ እስከሚደርስ መከራውን ታበለዋለች። እንዴ ምን ተስፋ መቁረጥ ነው? ማያድግ ጸጉር የለም፣ በእውነት ማያድግ ማይለወጥ ጸጉር የለም። ግን የራስ የሆነ ጥረት ይጠይቃል፣ ያው ጥረት ይጠይቃል። እኔ አሁን በተለምዶ ከርዳዳ ጸጉር አያድግም ብዬ ነበረ ማስበው፣ ነገር ግን ያድጋል። ግን ጥረት፣ ለምሳሌ አትክልት ውሃ ስናጠጣው፣ ስንኮ ተኩቶ ስናርመው፣ በቂ የሆነ አፈር ስናደርግለት እንዴት ነው የሚሆነው? በቃ ያ ማለት ነው። ጸጉራችንም እንደዛ ነው ማለት ነው። በቂ የሆነ ለዛ ለከርዳዳ ጸጉር የሚያስፈልገውን አይነት ቅባት፣ የሚያስፈልገውን ትሪትመንት፣ የሚያስፈልገውን አይነት ምግብ ካቀረብንለት ማይለወጥ ማያድግ ጸጉር የለም ማለት ነው። እና እነዚህ እህቶች እስኪ ለምሳሌ አንዷን ላሳያችሁ። ያንዷ በካውያ መከራውን ጭስ እያለ ይኸው እዩት። ሁለተኛውን ደግሞ አላሳያችሁ። በጣም ተያይዟል። ቆሾ የሚሆን አለ ስለማታበጥረው የሚሆን ተያይዞ በጣም ጭርድድ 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 እያለ ነው። እንዴ ምን አይነት ተስፋ መቁረጥ ነው? ጸጉራችንን እንንከባከብ። በተለይ ኢትዮጵያ ውስጥ ያላቸው እህቶቼ ሂውማን ሄር እስከሚፈቀድ ድረስ የራሳችን ጸጉር፣ በነገራችን ላይ ረጅም ጸጉር ተኮለ የሚያስጌጠው አይደለም። ፓጭር ጸጉርም እኮ በደንብ ማጌጥ ይቻላል። በቃ እንዲያድግ ከተፈለገ ደግሞ መንከባከብ ነው። አይ ከተባለ ደግሞ በአጭር ጸጉርም ማጌጥ ምንድን ነው? እንዲሁም አንዳንዴ እኮ አጭር ጸጉር ከረዥም ጸጉር ውበት የሚኖርበት ሰዓት አለው። አጭር ጸጉር እንዴት ነው ሳሎ ላይ ገብቶ ሰቶ ምናምን ሳይ እንዴ አጭር ጸጉርም እንደዚህ ውበት አለው እንዲ ያምራል ምናምን ነው የሚለውን እና በአጭር ጸጉር ማጌጥ ይቻላል። ግን የእነዚህ ሁለት እህቶች በጣም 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 ነው ያዘንኩት። እኔ እንደዚህ ጭስ ሳይሆን ከናቷል የተቃጠለ ካሁን ካሁን ተቃጠለ እያልኩ ነበር። እንግዲህ አልተቃጠለችም ብዬ አስባለሁ። ሁለተኛዋ ደግሞ ጭራሽ አበጥረው ማታቅ ዞሩ ላይ ተወተቀም ጸጉሯን ማለት ይቻላል። ፕሊስ ተስፋ አትቁረጡ። በተለይ ኢትዮጵያውያን እህቶቼ ጸጉራችሁን ተንከባከቡ። ምንድን ነው የራስ የሆነ ነገር ነው የሚያኮረው። እኔ ሂውማን ሄር አይደ ነው እኔ አልወድም። ይሄ በግጥ የግል ሀሳብ ይቅርታቶች የምትጠቀሙቶች እናንተ መብት ለመጋፋት ፈልግ አይደለም። ግን የራሳችን ጸጉር እንንከባከብ፣ ተስፋ እንቁረጥ። ማያድግ ጸጉር የለም። ሉጫ ጸጉር ነው ብቻ ነው የሚያድገው እንዴ? እንዴ ሉጫ ጸጉር ኖሯቸው እኮ አጭር አይታችሁ ገጥሟቸው አያውቅም። ጸጉራቸው የሚያምር ግን አጭር ጸጉራቸው ደግሞ በጣም ከርዳዳ ግን እዚህ ጀርባቸው ላይ እየወደቀ በጣም የሚያምር ከሙላቱም ከእድገቱም ደስ የሚል ጸጉር ያላቸው ደግሞ ከርዳ ጸጉር አለ ማለት ነው። ስለዚህ የእኛን እንክብካቤ የእኛን ጥረት የእኛን ልፋት ነው የሚጠይቀው እንጂ ማያድግ ጸጉር ስለሌለ ተጠቀሙ። የእናንተን በእናንተ የራሳችሁን ሀብት የራሳችን የሆነውን ሀብት እንጠቀምበት። የሰው ሀብት አያኮራም። የሰው ሀብት አያኮራም። ምክንያቱም የእኛ እስካልሆነ ድረስ ተከለከልን። ኢትዮጵያ ውስጥ ገብቶ እንኳን እንዳንጠቀም ተከልክለናል። የራሳችን የሆነ ነገር ግን የራሳችን ነው፣ ማንም አይነካብን። ስለዚህ ይችን የታዘባትን አጠራሽ መልክ ያስተላልፍ ነው የመጣው ማለት ነው። የራሳችንን የሆነ ነገር እንጠቀም። አመሰግናለሁ አብራችሁ ስለቆያችሁ። አዲስ የቪዲዮ ተመልካች ካላችሁ ሰብስክራይብ ያላደረጋችሁ ሰብስክራይብ እንታደርጉ። ሰብስክራይብ ያደርጋችሁኝ ቤተሰቦች ደግሞ ቪዲዮ ላይክ፣ ኮሜንት፣ ሄንድ ሼር እንታደርጉ መጋብሰው ማለት ነው። በተረፈ በሌላ ቪዲዮ እንገናኛለን። ባይ ባይ።